ለ15 ዓመታት ካንደኛ ክፍል ማለፍ ያልቻለው ተማሪ ውድ የቤቴ ሚዲያ ተከታታዮች በዛሬው ፕሮግራማችን አንድ አጠር ያለ ዝግጅት ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ ቤቴ ሚዲያን ሼር ሰብስክራይብ ማድረጋችሁን እንዳትረሱ ይላል ባክብሮት እንጠይቃለን። ባለማችን ብዙ አይነት የውቀት ደረጃ ያላቸው ልጆች አሉ። ይህ ደግሞ እንደ ቤተሰቦቻቸው የኑሮ ሁኔታ የሚወሰን ሊሆንም ላይሆንም ይችላል። ምክንያቱም ብዙ በሚባል ደረጃ በድህነት ኑሮ ውስጥ ያሳለፉ ልጆች ትምርታቸውን ድህነትን ማምለጫ በማድረግ ብዙ ውጤቶችን በአመርቂ ሁኔታ በማምጣት ከድህነት አረንቋ ውስጥ ራሳቸውንም ሆነ ቤተሰቦቻቸውን ሲያስወጡ ማየት የተለመደ ነው። የዛሬው ዝግጅታችን የሚያተኩረው ለ15 ዓመታት ካንደኛ ክፍል ማለፍ ያልቻለው ተማሪ ታሪክ ይሆናል። በድጋሚ አብሮነታችሁ ከኛ ጋር ይሁን ዘንድ ባክብሮት እንጠይቃለን። እንዴት 15 ዓመታትን ካንደ ክፍል ሊያልፍ አልቻለም የሚል ጥያቄ እንደሚኖራችሁ አንጠራጠርም። ነገሩ እንዲህ ነው። ጆሴፍ ይሰኛል። ለ15 ዓመታት ካንደኛ ክፍል ማለፍ የተሳነው ሰው ነው። የጆሴፍ እናት እንደምትለው ወደ ትምህርት ቤት መሄድን በምንም አይነት ሁኔታ አያቋርጥም። ነገር ግን ተምሮ ውጤቱ ሲመጣ ግን ከተማሪዎች ሁሉ መጨረሻይ በዚህ ላይ ተማሪዎቹ የተለያዩ ስያሜዎችን እየሰጡትም ቢሆን ትምህርት ቤት ከመሄድ ግን አያዳግተውም። ትምህርት ቤት መሄድ ለሱ የዘወትር ስራው ነው ትላለች የጆሴፍ ወላጅ እናት። ጆሴፍ ለ15 ዓመት የተማረበትን ክፍል የተማረውን ትምህርት ከክላስ ሲወጣ ሁሉንም ነገር እርግፍ አድርጎ ሆሴን ብሎ የሚረሳው ይመስል አንዳችም ነገር ከክፍል ከወጣ በኋላ የሚያስታውሰው ነገር የለም። በዚህም የተነሳ አብረውት የተማሩ ተማሪዎች ዩኒቨርሲቲ ገብተው ተመረቀው ዶክተር ሳይንቲስት አስተማሪ በመሆን ወደ ሥራ ዓለም የተቀላቀሉ ቢኖሩም እሱ ግን ከዚህ ክላስ ማለፍ ተስኖታል። ነገሩ አጃኢብ ነው። ይባስ ብሎ አብራው ተመራ አልፋም ትምርት ቤት ጨርሳ ተመረቃ መጣ የትምርት ቤት አስተማሪ የሆነችው ይች መምህር ጆሴፍን እንደገና እያስተማረችው ትገኛለች። ሶሪ ጀኒ ባጅርኩ ጆሴፍ እንዴት ካንደኛ ክፍል ማለፍ እንዳቃተው አታውቅም። በዚህ የተነሳ በየጊዜው አብረውት የተማሩ የሚያልፉት ተማሪዎች ጆሴፍን ጭንቅላተ ባዶ ስለሆነ ትምርት አይገባውም እያሉ ይሰድቡታል። ጆሴፍ የትምርት ክላስ ውስጥ ጥሩ ይሞክራል ግን ከትምርት ቤት ከወጣ በኋላ እንደ አዲስ ለመረዳት ጊዜ ይወስድበታል። ነገር ግን ከክፍል ውጪ በቃ ጆሴፍ ምንም ነገር አያስታውስም። ትምርቱን ክፍል ውስጥ ከሌላው ተማሪ እኩል ይከታተላል። ነገር ግን በአመቱ መጨረሻ የክላሱን የመጨረሻ ደረጃ ሁሌም የሚወስደው ለ15 ዓመት ካንደ ክፍል መዘዋወር ያቃተው ጆሴፍ ነው። አስተማሪዎች ሳይቀር ይሰድቡኛል። እኔ ክላሱን አቋርጬ ልወጣ አስብና ለራሴ የገባሁትን ቃል አስተውሳለሁ። ይሄንን ክላስ ሳላልፍ አላቆምም ብዬ ለራሴ ቃል ገብቻለሁ። በቃ የፈለገውን አመት ሊፈጅ ይችላል ነገር ግን ለራሴ ቃል የገባሁትን ወደ ኋላ አላጥፍም ይላል ጆሴፍ። ለዛም መማሬን እቀጥላለሁ። ደግሞ አንድ ቀን መመረቅ አይቀርም። ከዛም ፕሬዝዳንት ሆናለሁ። በዚህም ቤተሰቦቼን አኮራለሁ ሀገሬንም እጣቀማለሁ የሚለው ጆሴፍ በዚህ ሁሉ ግን ፈጣሪ ጸሎቴን እንደሚሰማኝ አምናለሁ ብሎ በፈጣሪው ላይ ያለውን እምነት ሁሌም ይናገራል። የጆሴፍ እናት እንዲህ ትላለች። ሁለተኛ ልጄ ነው 15 ዓመት በአንድ ክላስ ውስጥ አሳልፏል። አብረውት የተማሩት ዶክተር ሆነዋል። የልጄ ታሪክ የተለየና ግን አሳዛኝ ነው። በ6 ዓመቱ መማር ቢጀምርም ግን እስካሁን አንደኛ ክፍል ነው። የቀሩት 15 ዓመታት የደገመባቸው ናቸው። ጆሴፍ አስተማሪዎቹም ሆኑ ጓደኞቹ
ሁሌም እንደሚሰድቡት ይነግረኛል። እኔም እነሱን አትስማ አንተ ትጨርሳለህ እለዋለሁ። እግዚአብሔር ጸሎቴን ከሰማ አንድ ቀን ከክላስ ጨርሶ ተመርቆ የሚፈልገውን ፕሬዝዳንትነት እንደሚሆን የናትነት እምነቴ ነው። በፍጹም ልቤን አልጠራጠረውም ትላለች የጆሴፍ እናት። ሙማና ወካቢዲ ከሰረኛ ነምታንጀሽ ሹሪ ወማዚማ ኛከ 20 yiga muri primeri koko abo bigana ubungu abo biganye mbega bageze kureba bageze mu mashuri makuru babayo babadogiteri Joseph babet ust betam qannana tazaji rij no timirt bet kemihedu befit lenatu uha iqadallatal inchat fellgo yamatal yetelayu yebet ust sirawochin natun yagizal በተለየ ሁኔታ ጆሴፍ የመርሳ ችግሩን የበለጠ እውነት እንደሆነ የምትታውቀው እናቱ ስኳር ግዛ ብላ ልካው ሩዝና ሌላ ያልተባለውን ገስቶ ይመጣል። እናትየውም ብዙ ጊዜ ካካባቢው ባለሱቆች ጋር ጆሴፍ የተባለውን ተቶ ያልተባለውን እቃ ይዞ ከመጣ በኋላ እናትየው እቃውን ቀይሩ አትቀይሩ ጭቅጭቅ ውስጥ ሁሌም እንደገባች ነው። ከዛ በኋላ ግን ባለሱቆች ጆሴፍ ወደ ሱቁ ሲመጣ ደጋግመው ይጠይቁታል። ካልሆነ እናትየው እንድትመጣ ይጠሯታል። በዚህ የተነሳ እናትየው ብዙ ጊዜ እንዲያስታውስ በማሰብ በጽሁፍም ሆነ አብራው በመሄድ እንዲያስታውስ ጥረት ታደርጋለች። ነገር ግን ጆሴፍ ለምን ያልታዘዘውን እንደገዛ ስትጠይቀው የሚሰጣት ምላሽ ሁሌም የማይቀየረው መልሱ ነው። ረሳሁት ዛባ ሆኖ ተረጀ ኮምባኩ የጉገጽ እስካሁን ባለው ሂደት ግን ዮሴፍ የማለፋ ዝማሚያ አይታይበትም። የተሻለው ነገር ከፈጣሪ ምላሾችን መጠበቅ ነው። እያልን የዛሬው ፕሮግራማችንን እዚህ ላይ አበቃን። ውዴ ቤቴ ሚዲያ ተከታታዮች እናንተስ ወይም ባቅራቢያችሁ ያለ ሰው ለምን ያህል ጊዜ አንድ ክፍል ውስጥ ቆይታ አደረገ? አንድ አመት? ሁለት አመት? አለያስ 3 አመት? ወይስ ከዚያ በላይ? የርሶን አስተያየት ከስር በኮመንት ስር አስቀምጡልን። እስከመጨረሻው ሰዓት ድረስ ስለተከታተላችሁን ከልብና መሰግናለን። ሳምንት በሌላ ታሪክና ባለ ታሪክ እስከምንገናኝ ለዛሬ የነበረን ፕሮግራምን እዚህ ላይ አበቃን። ሰላም ሁኑ። ሰላም ቆዩን። Sibya nishuri ngazagukundire aragenda atitaye kuba mucintege aragenda aragenda kiga abona ba sorry cyane bagirwa ariyewe bagirwa tereza akanye tumuze ariko rakunzwa mu mwana wa kabiri kesorenyene namutangije ishuri wamazima nyaka 20 yiga muri primeri koko abo bigana ubungu abo biganye mbega bageze kureba bageze mu mashuri makuru babayo babadogiteri